በስም ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን በርጉማን ዐይኖች ውስጥ ያለች ኢትዮጵያ ሕዝብን ለመምራት ሥልጣነ መንበሩን የያዙ ነገር ግን በዘር ዋንጫ ዘወትር የንጹሐንን ደም አንድነትን አብሮነትን ፍቅርንና እድገትን ለማምጣት የዕለት ተዕለት ስራቸው መሆን የተገባቸው ነገር ግን የያዙትን ስልጣን መልካም እድል ነው በሚል እጅግ ተልካሻ የሀሳብ ነጸብራቅ የዛሬና የነገን ተጠያቂነት በራሳቸውና በልጅ ልጆቻቸው ላይ የሚያኖሩ የህፃናት ሞት የማይገዳቸው የእናቶች ከነ ልጆቻቸው በቀስት እየተመቱ መውደቅ የማያማቸው የወጣቱ በስራው ቦታ ላይ ደሙ ደመከልብ ሲሆን የማዘን ልብ ያልፈጠረባቸው አዎ እነዚያ የባለሥልጣናት ልቡናዎች ርጉማን ናቸው የሀዘን ቁስላችን ሳይሽር ጠገግ እንኳ ሳይል ክልልና ቦታ እየመረጡ የክርስቲያኑን የአማራውን ሞት የሚያውጁ መሪዎች ያሉባት ኢትዮጵያ ምን ላይ ወደቀች ስብራቷን ከሚጠግንላት ይልቅ የሚያባበስባት እንባዋን ከሚያደርቅላት ይልቅ የሚያበዛላት ጭንቀቷን ከሚያቀልላት ይልቅ የሚያክልባት ስደተኞቿን ከሚቀንስላት ይልቅ ከፍ የሚያደርግላት መሪዎች የተሰጣት ኢትዮጵያ ምን ላይ ወደቀች እውነትን እያወቁ የሚሸሽጓት በህዝብ ደም በስልጣን ለመቆየት ሲሉ የገዛ ወገኖቻቸውን የሚገድሉ የሚያስገድሉ ከዚያም በየተራ ካባ የሚሸላለሙ ግዘፍ የነሱ ሰይጣኖች የሚፈነጩባት በዓለም ላይ ያለች ሀገር ብትኖር አዎ የእኛዋ ኢትዮጵያችን ናት ታሪኳን እያበላሹ ያሉ ብልሾች ልጆቿን እየገደሉ ያሉ ገዳዮች የእናቶችን እንባ እያራጩ ያሉ የክፉ ሙሌት ባለ አእምሮዎች ኢትዮጵያን እያስጨነቁ ያሉ አስጨናቂዎች አዎ ርጉማን ናቸው። ስልጣናቸው እስከ አብሯቸው አብራቸው የሚኖር የመሰላቸው ስልጣን አፍቃሪዎች ምድርን በሰይፋቸው የሚወርሱ የመሰላቸው ባለሰይፎች ክንዳቸው የሚያድናቸው የመሰላቸው ባለጡንቻዎች ግን ዋጋቸውን ያገኛሉ አሕዛብን ሳቀይሃቸው አሳድርካቸውም ምድርን በሰይፋቸው የወረሷት አይደለም ክንዳቸውም አላዳናቸውም ይላልና መዝሙረኛው ዳዊት በስም አማራ ኦርቶዶክስን ከያሉበት እያሳደዱ ለማጥፋት እጥረት ማድረግ ይሞከር ይሆናል እንጂ አይሳካም ነጆዲት ጉዲት ፋሽስት ጣሊያን ነግራኝ መሐመድም ሞከሩ እንጂ አልተሳካላቸውምና ባለርጉማን ልቦናዎች ላይመለሱ ጠፍተዋል ዛሬም በኢትዮጵያ ምድር የበቀሉ የሚመስሉ ነገር ግን የባዕዳን ርዝራዦች ኢትዮጵያን ቢያስጨንቋት አይሳካላቸውም የርጉማን የስራ ውጤት መጨረሻቸው መጥፋት ነውና ማየት የሚገባቸው ማየት እየተሳናቸው በስልጣናቸው ያሉ እየመሰላቸው መውደቂያቸውን ያፋጥኑታል የህዝባቸውን ስደት ረሃብ ለቅሶ ሞት ግድ አይሰጣቸውም ልባቸው ተረግሟልና አዎ የህፃናትን ስቃይና ሞት የማያዩ አይኖች እውራን ናቸው ህጻናት ሀገር አለኝ ብለው እንደፈለጉ መቦረቅ የሚችሉበት ጊዜ አይደለምና አው የእናቶችን እንባ ከማበስና ሞታቸውን ከመታደግ ይልቅ ምርቃታቸውን ብቻ የሚሹ ህሊናዎች የታወሩ ናቸው መልካምነታቸውን ብቻ ሽተዋልና የእናት ለቅሶ ሳይሰሙ ጸሎቷ ይጠብቀኛል የሚሉ አንደበቶች የመርዝ ብልቃጦች ናቸው ብልቃጡ ከውጭ ቢያምርም ከውስጡ ግን መርዝ ይዟልና የንጹሃን ወጣቶች ደም ሲፈስ ይያዩና እየሰሙ አላየሁም አልሰማሁም የሚሉ አይኖች እውራን የሚሉ ጆሮዎች ዲዳዎች ናቸው ለአስገዳዮች ካባ የሚያለብሱ እጆች ድኩማን ናቸው የነፍስ አጥፊዎችን እጅ ተባብረዋልና በማስገደላቸው ካባውን የሚለብሱ ትከሻዎችም ወዩላቸው የሕፃናቱን ደም እየተቀቡት የእናቶችን የደም እንባ ለልጅ ልጆቻቸው እያወረሱት መሆኑን አላስተዋሉምና ትዕቢታቸው ጥፋትን ኩሩ መንፈሳቸው ውድቀትን እየቀደሙ ዜጎችን በማሰቃየት ሀገርን መምራት ስልጣንን ማራዘም ከተረገሙ ልቦናዎች የሚመነጩ ውሳቢዎች ናቸው የኢትዮጵያን ጥንተ መሠረት ያልተረዱ በዚህ ምድር ላይ የመኖሪያ ዕድሜያቸው እጅግ አጭር መሆኑን ያልተገነዘቡ ልቡናዎች ምንኛ የተረገሙ ናቸው የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያንን በመከፋፈል በማዳከም ንብረት አልባ በማድረግ በስመ አማራ አማኞቿን ማጥፋት በጠቅላይ ሚኒስትሩ እየተመራ ስለመሆኑ ዛሬ ዛሬ ትልልቅ ምልክቶች እየታዩ ነው ከላይ የገለጽ ናቸው ማንነቶች በሳቸውም ውስጥ አሉና የሰዎች ሬሳ በየቀኑ በየሜዳው እየወደቀና በደማቸው እየተጠመቁበት ባለች ሀገር ገበታ ለሀገርና ለሸገር እያሉ ስለ አበባና ስለ ፏፏቴ ውሃ የሚናገሩ አንደበቶች ሸንጋዮች ናቸው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ለኢትዮጵያ ገና ከአመሳራር ጀምሮ በስነ ህንጻ በስነ ጽሁፍ በህክምና በትምህርት በአስተዳደርና በሌሎችም ያደረገቻቸው ውለታ ባይካሳት ካሳት እንኳ ውለት ቸል ተብሎ ብድራቷን በክፉ የሚመልሱላት ስለምንድን ነው በሚያልፍ ስልጣንና በሟች ማንነት የበደል ጥግ ፈጻሚና አስፈጻሚ የሆኖ መገኘትስ ከየትኛው ልብ የመነጨ ነው የወጣቱን የሀገር ወዳድነት የነገን እለወጣለሁ ባይነትን ተስፋ ቁርጥም አድርገው የሚበሉ አውሬዎች የነገሱበት ዘመን እንደምን ያለ ዘመን ነው ንጉሱስ እንደምን ያለ ንጉስ ነው አሁን አሁን ጠቅላይ ሚኒስትሩ እናቴ በሰባት ዓመቴ ንጉሥ ትሆናለ ሳይሆን ገናና ርኩስ ትሆናለህ ብለዋቸው ከሆነም ሊፈትሹ እንደሚገባቸው ጠረጠርኩኝ የዘመነ ስልጣናቸው የቆይታ ዘመን ሁሉ በደም የጨቀየ በእናቶች ንባ ጎርፍ የተሞላ በህፃናት ጨቅላሞት የታጀበ የርኩሳን ድርጊቶች ውጤቶች ናቸውና ንጹህ ኢትዮጵያውያን ኢትዮጵያን ስለ ወደዱ ተጠሉ በጎ ስላደረጉ ግብረ መልሳቸው መቀላት ሆነ ማዕተቤን አልበጥስም ስላሉ ተሰዉ መርገምን በወደዱ ሰዎች ይህ ሁሉ ሲፈጸምባቸው የፍትህ ሀገሯ ጠፋ ፍትህ አስከባሪዋም የሰው ደም አስክሮት አእምሮውን የሳተ እስኪመስል ድረስ የማይሆነው ሆነ የኢትዮጵያን ስቃይ ጨመረባት ኢትዮጵያን የሚያቆማት እነሱንም በበላይነት ለዘላለም የሚያኖራቸው እየመሰላቸው እነሱ እየጠፉ እነሱ አይጠፉ ጥፋት ሊጠፉ አምሳ ለስላሴ ፍጥረታትን አጠፉ ርኅራሄ ወገናዊነት ሰብአዊነት ፈጽሞ በልቡ ናቸው የሌለባቸው ካድሬዎች በየወረዳውና በየቀበሌው ተሸጉጠው በህዝቡ ህይወት ላይ ሊፈርዱ የሚፋረዳቸው የመንግስት አካል አለመኖሩ ቢኖርም እንኳ ስንቶቹ ከሞቱና ከተፈናቀሉ በኋላ መሆኑ የኢትዮጵያ መንግስት የድብብቆስ ቆስ ጨዋታ የት ሊያደርሰው እንደሚችል መገመት የሚከብድ አይደለም በተለይ ጸሎት አደርጋለሁ ብለው በሚዲያ የተናገሩ ጠቅላይ ሚኒስትር ባሉበት ሀገር ይህ ሲሆን ውጤቱ በራሳቸውም ላይ የከፋ ሊሆን እንደሚችል ይስቱታል ማለት አይቻልም ስለምን የኢትዮጵያ እናቶች በቅረቻቸው ጥቂት እድሜ አልቅሰውና ናዝነው ይሞቱ ስለምንስ የልጆቻቸውን አሰቃቂ ሞት እንዲያዩ ይገደዱ ረ ስለምንስ የታቀፉትን ህፃናት ወደ ሬሳ እየቀየሩባቸው አትቀብሩም ይባሉ ይህ የበደል ጥግ ከላይ ከጠቅላይ ሚኒስትሩ ጀምሮ በተዋረድ እታች ድረስ ያሉ ባለስልጣናትንና ካድሬዎችን የሚያስጠይቅ ግፍም ኃጢአትም ወንጀልም ነው ከርጉማን ልቡናዎች የሚመነጩ የክፋት ዘሮች ኢትዮጵያውያን አባቶች የሚጦሯቸውን ወጣቶች ልጆቻቸውን በጥይትም በገጀራም በሜጫም በቀስትም የሚገደሉባት ኢትዮጵያ አመራሮች እንደምን ያሉ ጨካኞች ናቸው ኢትዮጵያ አድርጋ ያቆመች ለዓለም ሀገራት የሚያስቀና የሚያስደምም ቁሳዊና ረቂቅ ሀብት ያላት የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የሚያሳድዱ አመራሮች ያሉባት ኢትዮጵያ እንደምን ያሉ አማኞች ናቸው የወጣቱን የተምሮ መለወጥ የወልጄ እስማለው ተስፋን የቤት ንብረት አፈራለው እቅዱን ያመከኑ አመራሮች ያሉባት ኢትዮጵያ እንደምን ያሉ ወላጆች ናቸው አሁን በቅርቡ 2013ን ገና ከመቀበላችን ማግስት በቤኒሻጉል ጉምዝ መተከል ሰማይ ስር በኦሮሞማ የዘር ፍጅት አካሄድ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንና አማኞቿ መገፋታቸውን መሞታቸውን መፈናቀላቸውን ያልሰሙ አመራሮች ይኖሩ ይሆን እንጠይቃለን ስሙ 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 አዎ በመተከል ዞን በስድስት ወረዳዎች ሰማኒያ ክርስቲያኖች በአሰቃቂ ሁኔታ የቀስት ሰለባ ሆነዋል 1 አንድ አብያተ ክርስቲያናት እንዲዘጉ ሆኗል አንድ ቤተ ክርስቲያን ተቃጥሏል አራት አብያተ ክርስቲያናት ለዘረፋ የተጋለጡበት ግፍ ተስከስቷል ከ ሺህ በላይ ክርስቲያኖች ተፈናቅለዋል ይህ ሁሉ የሰቀቀን ዜና የሚሰማባት ኢትዮጵያን የሚመሩ አመራሮች እውን ልቦናቸው ከነሱ ጋር ናትን ማስተዋላቸውስ አብረዋቸዋለን የኢትዮጵያን ምድር በአዲስ ዓመት በአዲስ ሬሳ እያጠቡና እያሳጠቡ የደም ጥማታቸውን ለማርካት የተቀመጡ የጉድ ሰዎች እናትና ልጅን ተፈጥሮ በውስጥ እትብት በፍቅር ገመድ ስታስተሳስራቸው ዛሬ ልጇን የታዘለች እናት ከጀርቧ በቀስት የሚያስተሳስሩ እጅግ የሰይጣን ልጆች ያሉባት ኢትዮጵያን እያዩ እንዳላዩ እየሰሙ እንዳልሰሙ እያወቁ እንዳላወቁ የሚሆኑ አመራሮች ያሏት ኢትዮጵያ እንደምን ያሉ ጨካኞች ናቸው ጭካኔያቸውን ውጦ እስኪበላቸው የክፋት ወጥመዳቸው ጠልፎ እስኪጥላቸው ያሉ ቢመስላቸው እንዳይወድቁ ይጠንቀቁ ይልቁንስ ፈጣሪን ፈርተው ለህዝባቸው በእኩል ዘብ ይቁሙ ወስብሃት ለእግዚአብሔር ወደ ድንግል ወለመስቀሉ መስቀሉ ክቡር አሜን እግዚአብሔር አምላክ ኢትዮጵያን ይጠብቅ ህዝ ክርስቲያኑ ሰላሙን ያሰማን አሜን የተከበራችሁ አድማጮቻችን ተመልካቾቻችን እናንተ በምትሰጡት አስተያየት ድክመታችን እናውቃለን ብርታታችን እንደያለን እናም በኮመንት ማስፈሪያው ላይ ኮመንት እየሰጣችሁ ከቤተ ክርስቲያናችን አንድነትና ህብረት ጋር አብረን እንጓዝ ለቤተ ክርስቲያናችን ዘብን ንቁም ለሁሉም ስለ ሁሉም እግዚአብሔር ወቸርነቱ አይለየን አሜን